እንደምንላችኋል ኢትዮጵያውያን የለቱን አንኳር መረጃዎቻችንን እናውላናንተ በዛሬ ቆይታችን ከመነግራችሁ አንኳር መረጃዎቻችን እመካከል ቻይና ለሶማሊያ ያላትን ድጋፍ አሳይታለች በሶማሊላንድ ዙሪያ ቀዳሚ መረጃችን ነው የሚሆነው በሌላ መረጃችን ደግሞ ኢጋድ በኢትዮጵያ እና በሶማሊያ መካከል እየተካረረ ያለውን ግንኙነት ለማብረድ ስብሰባ ስለመጥራቷም እንነግራችኋለን በሌላ በኩል የግብጽ የውጭ ጉዳይ ሚኒስትር አስመራን የጎበኙ ሲሆን ይህንን ተከትሎም የኤርትራውን ፕሬዝዳንት እና የሶማሊያውን ፕሬዝዳንት ካይሮ እንዲጎበኙ ጥሪ ስለማቅረባቸውም እንነግራቸዋለን። ይህንን ተከትሎ ጠቅላይ ሚኒስትር አብይ አህመድ አማካሪ የሆኑት ሬድዋን ሁሴን በጉዳዩ ላይ ኢትዮጵያ አቋሟን ግልጽ ስለማድረጓም እና ሌሎች አዳዲስ መረጃዎችን ጀላችሁ እዚህ ስቱዲዮ ተገኝቻለሁ። እስከ መረጃዎቻችን ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። መልካም ጊዜ። በቀዳሚ መረጃችን ቻይና ለሶማሊያ የግዛት አንድነትን ያለኝን ድጋፍ በድጋሚ አረጋግጣለሁ ስለማለቱ አነግራቸዋለን። ሶማሊላንድ የሶማሊያ አካል ናት የሚል ፈርጠም ያለ ቃልም አሰምታም ተናግራለች። በኢትዮጵያና በሶማሊላንድ መካከል ከባህር ጠረፍ አጠቃቀም ጋር የተያዘ የመግባቢያ ሰነድ ከተፈረመ በኋላ ከፍተኛ ዲፕሎማሲያዊ ጫጫታ እየተሰማ ሲሆን በርካታ አገራትና ተቋማት ኢትዮጵያ ለሶማሊላንድ ልትሰጠው ትችላለች የተባለውን ይፋዊ እውቅና በዝውውር ሲነቅፉም ተሰምተዋል። ከነዚህ መካከል አሜሪካ፣ ካናዳ፣ ዴንማርክ እና የቱርክ መንግስት እንዲሁም የአፍሪካ ህብረት ይገኙበታል። አሁን ደግሞ ከኢትዮጵያ የቅርብ ወዳጅ መካከል አንደኛው የሆነችው ቻይና ድምጿን አሰምታለች። ቻይና ወትሮንም ራሷን እንደ ነጻ ግዛት የምትቆጥረውን ሶማሊላንድ ነቃፊ ናት። ከቻይና ተገንጥላ ራሴን የቻልኩ ግዛት ነኝ በምትለው ታይዋን ከሶማሊያ ተገንጥላ ራሴን የምገዛ ሪፐብሊክ ነኝ በምትለው ሶማሊላንድ መካከል ያለው መልካም የሚባል ግንኙነት ነው። ቻይና በሶማሊላንድ ላይ ፊቷን እንድታጠቁር ሲያደርጋትም እየቆየው ዘለግ ላለ ጊዜያትም ከሶማሊላንድ ጋራ በተገናኘ የሶማሊያን መንግስት ስትደግፍም ቆይታለች። አሁን ግን በውጭ ጉዳይ ሚኒስትር መስሪያ ቤቷ በኩል ባወጣችው መግለጫም የተባበሩ መንግስታት ድርጅት ቻርተር የተሰናዳው ሁሉንም መርህና ጥቅም አንዘነጋም አገራትም ሉዓላዊነታቸውንና የግዛት አንድነታቸውን ለመጠበቅ የሚያደርጉትን ጥረት እናግዛለንም ብላለች። የቻይና የውጭ ጉዳይ ሚኒስትር ማኦ ኒንግ እንደተናገሩት ቻይና የሶማሊያ ፌደራል መንግስትን የግዛት አንድነትና ብሔራዊ አብሮነትን ለማስጠበቅ የሚያደርጉትን ጥረት ቤጂንግ ትደግፋለችም ብለዋል። የአፍሪካ ቀንድ ቀጠና ሀገራት ያሏቸውን ጉዳይ በዲፕሎማሲያዊ ውይይት ተመካክረው ይቀርፋሉ፣ በወዳጃዊ ጉርብትና ለጋራ ልማት ይሰራሉ ብላ ተስፋ እናደርጋለን ያሉት ቃል አቀባዩ ሶማሊላንድ የሶማሊያ አካል ናት ሲሉም ተደምጠዋል። በሌላ በኩል የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በሞቃዲሾ የሚገኙትን የቻይና ዲፕሎማቶችን በአካል አግኝተው ስለማነጋገራቸውም ተዘግቧል። በሌላ መረጃችን የጠቅላይ ሚኒስትር አብይ አህመድ ከፍተኛ አማካሪ የሆኑት አምባሳደር ሬድዋን ሁሴን ኢትዮጵያ ከባህር በር ጋር በተያያዘ የሚነሱትን ጫና ተቋቁማ ውጥኗን ታሳካለች ሲሉም ተናግረዋል። አምባሳደር ሬድዋን ሁሴን በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ኢትዮጵያ የባህር በር ለማግኘት የምታደርገውን ጥረት ታላቁን የህዳሴ ግድብ ለመገንባት ከነበራት ትንቅንቅ ጋራም አመሳስለውታል። የህዳሴው ግድብ ለመገንባትም ኢትዮጵያ በታተረችበት ጊዜ ጭብጨባ አላገኘችም ያሉት ሬድዋን ሁሴን ከዚህም ይልቅ የስጋት ከበሮ እየተደለቀባት ነው ሲሉም ሀሳባቸውን ያሰፈሩት ሬድዋን ሁሴን በግንባታው ሂደት ኢትዮጵያ ከቅርብም ከሩቅም እየተላጋች ዛቻ፣ ማስፈራሪያ በምድርም በአየር እያስገመገመ ነውም ብለዋል። ለኢትዮጵያ 20 ኪሎ ሜትር የሚረዝመው የባህር ጠረፍ ለ50 ዓመታት ያስገኛል ከተባለውና ከሶማሊላንድ ጋራ ከተደረገው የመግባቢያ ሰነድ ስምምነት ጋራ በተያያዘ ጎላ ብለው እየታዩ ያሉት ሬድዋን ይህንን ማለታቸው ምናልባት ኢትዮጵያ ከተለያዩ ዓለም አቀፍ ተቋማት እንዲሁም የምዕራብና የምስራቅ አገራት ከሰሞኑን በጉዳዩ ላይ የተሰጡ ያሉ አስተያየቶች ጫና ሳያሳድሩባቸው እንዳልቀረ አመልካች ሊሆን ይችላልም ተብሏል። ሬድዋን በቅርብ
በቅርቡ ከመንግስት የብዙሃን መገናኛ ጋራ ባደረጉት ቃለ መጠይቅ ኢትዮጵያ ለሶማሊላንድ እውቅና ስለመስጠት አቋም የምትይዘው የባህር ኃይሉ ታሰፍርበታለች የተባለውን የባህር ጠረፍ ተቀብላ ህጋዊ የሆነ ስምምነት ከተፈራረመች በኋላ ነው ማለታቸውም ይታወሳል። ነገር ግን የሶማሊያ ሹማምንት በተለይም ፕሬዝዳንት ሙሴ ቢሂ አብዲ ኢትዮጵያ እውቅና ልትሰጠን ተስማምታለች ሲሉ መናገራቸውም ይታወሳል። ዜናውን በሶማሊላንድ ድብልቅልቅ ያለ ስሜት የቀሰቀሰም ይመስላል። በአንድ በኩል ድጋፋቸውን ለስምምነቱ ለመግለጽ በፈንጠዝያ ስሜት ተሞልተው አደባባይ የወጡ ሰልፈኞች ሲታዩ፣ በሌላ በኩል ደግሞ በተለይም ለኢትዮጵያ ይሰጣታል እየተባለው የባህር ጠረፍ አካባቢ የሚገኙ ነዋሪዎች ቁጣ የተቀላቀለበት የተቃውሞ ሰልፍም አድርገዋል። የኢትዮጵያ መንግስት ሹማምንት ጉዳዩን ያስነሳውን ምላሽ ተከትለው አዲስ አበባ ውስጥ ለሚገኙ ዲፕሎማቶች ማብራሪያ መስጠታቸውን መዘገቡም ይታወቃል። በቀጣዩ መረጃችን ኢጋድ በኢትዮጵያና በሶማሊያ መካከል እየተካረረ ያለውን ግንኙነት ለማብረድ ስብሰባ ስለመጥራቱን እንዲሁም በስብሰባ የሱዳን ጉዳይ ለውይይት ይቀርባል ስለመባሉ እነግራቸዋለን። የምስራቅ አፍሪካ በይነ መንግስታት ድርጅት ወይም ኢጋድ የሚያካሄደው ልዩ ስብሰባ በሚቀጥለው ሳምንት ሐሙስ ኡጋንዳ ውስጥ እንዲስተናገድ ቀን ተቆርጧል። የኢጋድ የወቅቱ ሊቀመንበር የሆኑት የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ በውጪ ጉዳይ ሚኒስትር መስሪያ ቤታቸው በኩል ስብሰባው መሰናዳቱን የድርጅቱን አባል አገራት እንድታውቁ ይሁን ብለዋል። ይሁንና ይፋዊ የጥሪ ግብዣ ለሁሉም አባላት አገራት፣ ለአፍሪካ ህብረት እንዲሁም ለተቋሙ አጋር ድርጅቶች እናደርሳለን ብላለችም ጅቡቲ። የኡጋንዳው ፕሬዝዳንት ዮሪ ሙሴቬኒ ጉባኤውን ለማሰናዳት ፍቃዳቸው በመስጠታቸው ምስጋና ይድረሳቸው ብለዋል የጅቡቲው የውጭ ጉዳይ መስሪያ ቤት በጻፈው ደብዳቤ። ስብሰባው የሚካሄደው ትክክለኛው ስፍራ ባይጠቀስም አንዳንድ ዘገባዎችም በኢንቴቤ ከተማ ይሆናል ብለውም ተደምጠዋል። ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት እንዳሳሰበው ገልጾ የነበረ ሲሆን፣ ይህንን አስተያየት ግን ኢትዮጵያን በግልጽ አልነቀፈም በሚል ከሶማሊያ ትችት ተሰንዝሮበትም ነበረ። ሶማሊያም ኢጋድ መግለጫውን እንዲሰርዘውና ይቅርታ እንዲጠይቃትም አሳስባ ነበረ። የሶማሊያው የመረጃ ሚኒስትር ዳውድ አውሳይ ለእንግሊዘኛው ፋይናንሻል ታይምስ በሰጡት አስተያየት ኢትዮጵያኑ የፈጠሩትን ትርምስ ማስተካከል የራሳቸው ድርሻ ነው ሲሉም ተደምጠዋል። ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ሰነድ ቀደው እንዲጥሉትም አሳስበዋል። ሚኒስትሩ ኢትዮጵያ ለሶማሌላንድ እውቅና የምትሰጥ ከሆነ በቀጠናው ብቻ ሳይሆን በርካታ የመገንጠል እንቅስቃሴዎች ባሉባት አህጉር አፍሪካ በጠቅላላ ሁከት ይነሳል ሲሉም አስተያየታቸውን ሰጥተዋል። በሌላ መረጃችን የአፍሪካ ቀንድ ፖለቲካ መጦዙን ቀጥሏል። የግብጽ የውጭ ጉዳይ ሚኒስትር አስመራን የጎበኙ ሲሆን ይህንን ተከትሎ የኤርትራውንና የሶማሊያውን ፕሬዝዳንት ካይሮን እንዲጎበኙ ጥሪም አቅርበውላቸዋል። በኢትዮጵያና በኤርትራ መካከል አንድ ሰሞን ሞቅ ደመቅ ብሎ የነበረው ግንኙነት መሻከሩን ሲዘገብ ከርሟል። ከሰሞኑን ደግሞ በኢትዮጵያና በሶማሊያ መካከል መቃቃር አፍጥጦ መጥቷል። ይህንን ተከትሎ የሶማሊያና የኤርትራ ፍቅር እየደራም ይመስላል። አሁን ደግሞ ለወትሮ ከኢትዮጵያ ጋራ የማትጣጣመው ግብጽ ከሁለቱ አገራት ጋራ ይበልጥ ለመቀራረብ እየጣረች ያለችም ይመስላል። የውጭ ጉዳይ ሚኒስትሯ ሳምሂ ሽኩር ወደ አስመራ አቅንተው የኤርትራ አቻቸውን መሐመድ ሳልህ እንዲሁም የሀገሪቱን ፕሬዝዳንት ኢሳያስ አፈወርቂም አግኝተዋቸዋል። በዚህም ቆይታቸው ወቅት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ኢሳያስ አፈወርቂን ወደ ካይሮ እንዲመጡ ጋብዘዋቸዋል ሲሉ የአስመራ ሹማምንትም ገልጸዋል። ከሰሞኑን ኤርትራን የጎበኙት የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ወደ ካይሮ እንዲያቀኑ በአልሲሲ መጋበዛቸውን ቀደም ሲል ተዘግቦም ነበረ። ግብጽ በህዳሴው ግድብ ምክንያት ከኢትዮጵያ ጋር አመታትን የተሻገረ ቁርሾ አለባት። ከሰሞኑን ከግድቡ ድርድር ጠቅልላ መውጣቷም ተዘግቧል። ይሁንና የግድቡ ግንባታ ሊጠናቀቅ ምንም ያህል እንዳልቀ
የቀረው የሚነገርለት በዚህ ጊዜ ከድርድር ማፈንገጥ ምን ያህል ለውጥ ሊያመጣ ይችላል የሚል አጠያያቂም ነው ተብሏል። በኢትዮጵያና በጎረቤቶቿ መካከል የተነሳው ውጥረት ግን ጫና ለማሳደር ጥሩ አጋጣሚ ሆኖ ሊታይ እንደሚችልም የሚናገሩ ሰዎች አሉ። በአፍሪካ ቀንድ ሀገራት መካከል እየተስተዋሉ ያሉት አዳዲስ የኃይል አሰላለፎች እንዲሁም ሲረግቡ የማይታዩ ውጥረቶች ወደ ጦርነት እንዳያመሩ ስጋት አለን የሚሉ አካላት ድምጻቸውን ማሰማትም ከወዲሁ ጀምረዋል። በቀጠናው ዙሪያ አስተያየት በመስጠት የሚታወቁት ካምሮን ሃንሰን የተባሉ የአሜሪካ ተንታኝ በግብጽና በኢትዮጵያ እንዲሁም በኤርትራና በኢትዮጵያ መካከል ልብ ሲባል የቆዩ ቀዝቃዛ ጦርነቶች ወደ ፍም ጦርነት እንዳይቀየሩ ያሰጋል ሲሉ ስጋታቸውን መናገራቸው ይታወሳል። በሌላ መረጃችን የዓለም አቀፍ የገንዘብ ድርጅት ወኪል ወደ ኢትዮጵያ በቅርቡ ይመጣሉ ስለመባሉ እናገራቸዋለን። የአይኤምኤፍ ልዑካን ወደ አዲስ አበባ የሚያቀኑት በኢትዮጵያ የዕዳ ጉዳይ ለመምከር ነውም ተብሏል። በጉዳዩ ላይ ዘገባውን ያስነበቡት ዓለም አቀፍ የብዙሃን መገናኛዎች የኢትዮጵያ ባለስልጣናት የብር ዋጋ ከውጭ ምንዛሪ አንጻር ሊቀንስ ይችላል ወይም አይችልም የሚለውን ጉዳይ ውሳኔ ማስተላለፍ ይጠበቅባቸዋልም ተብሏል። ይሁንና ብሔራዊ ባንክ ከጥቂት ሳምንታት በፊት ባወጣው መግለጫ የብር ዋጋ የመቀነስ ውጥን የለም ማለቱም ይታወሳል። የአይኤምኤፍ ወኪል ባለፉት ጥቅምት ወደ ኢትዮጵያ አምርተው ከሹማምንቶች ጋራ ከተወያዩ በኋላ መልካም የሚባል መሻሻል ነበረ ሲሉ ተናግረዋል ያለው ብሉምበርግ የሚሰኘው በንግድ ዘገባዎች ላይ የሚያተኩረው ሚዲያም ነበረ። ኢትዮጵያ የዕዳ ከፋፈል በተመለከተ ድርድር በመታደርግበት ወቅት ከዓለም አቀፍ የገንዘብ ድርጅት 3.5 ቢሊዮን ዶላር ከዓለም ባንክም ይሄንን ያህል ገንዘብ ለመበደር እየተጣጣረች ነው ሲልም ሮይተርስ የዜና ወኪል በቅርቡ ዘግቦ እንደነበረም ይታወሳል። ለዕለቱ የነበሩና አንኳር መረጃዎች እነዚህን ይመስሉ ነበር። ኢትዮቱብን ቀዳሚ ምርጫው ስላደረጉ እናመሰግናለን። በቀጣይ በአዲስና በወቅታዊ መረጃዎች እስከምንገናኝ ድረስ ሰላም ቆዩ።